በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መኃልየ መኃልይ ዘሰሎሞን ምዕራፍ 1 ከመዝሙር ሁሉ የሚበልጥ የሰሎሞን መዝሙር። በአፉ አሳሳም ይስመኛል። ጡቶችሽ ከወይን ይልቅ ያማሩ ናቸው። የሽቱሽ መዓዛ ከሽቱ ሁሉ መዓዛ ያማረ ነው። ስምህ እንደሚፈስ ሽቱ ነው። ስለዚህ ደናግል ወደዱህ፣ ከወደ ኋላህም ሳቡህ። በሽቱህ መዓዛም እንሮጣለን። ንጉሡ ወደ እልፍኙ አገባኝ። በአንቺ ደስ ይለኛል፣ ሐሴትም እናደርጋለን። ከወይን ጠጅ ይልቅ ጡቶችሽን እንወዳለን። አንቺንም መውደድ የተገባ ነው። እናንተ የኢየሩሳሌም ቆነጃጅት ሆይ፣ እኔ ጥቁር ነኝ፣ ነገር ግን ውብ ነኝ። እንደ ቄዳር ድንኳኖች እንደ ሰሎሞንም መጋረጃዎች ፀሐይ መልኬን አክስሎታልና። ጥቁር ስለሆንኩ አትዩኝ። የእናቴ ልጆች ስለ እኔ ተጣሉ፣ የወይን ቦታዎችንም ጠባቂ ያደረጉኝ። ነገር ግን የኔን የወይን ቦታ አልጠበቅኩም። ነፍሴ የወደደችህ አንተ ንገረኝ። በባልንጀሮች መንጎች መካከል የተቅበዘበዝሁ እንዳልሆን ወዴት ታሰማራለህ? በቀትርስ ጊዜ ወዴት ትመሰጋለህ? አንቺ በሴቶች ዘንድ የተዋብሽ ሆይ፣ ያላወቅሽ እንደሆነ የመንጎችን ፍለጋ ተከትለሽ ውጭ። የፍየል ግልገሎችሽንም በእረኞች ድንኳኖች አጠገብ አሰማሪ። ወዳጄ ሆይ፣ በፈርዖን ሰረገሎች እንዳለ ፈረሴ መሰልሁሽ። ጉንጮችሽ እንደ ዋኖስ እጅግ ያማሩ ናቸው። አንገትሽም በዕንቁ ድሬ ያማረ ነው። ባለብር ጉብ ጉብ የሆነ የወርቅ ጠልሰም ያድርጉልሽ። ንጉሡ በማዕድ እስከሚቀርብ ድረስ የኔ ናርዶስ መዓዛውን ሰጠ። ውዴ ለእኔ በጡቶች መካከል እንደሚያርፍ እንደተቋጠረ ከርቤ ነው። ልጅ ወንድሜ በእኔ በዓይንጋዲ ወይን ቦታ እንዳለ እንደ አበባ እቅፍ ነው። ወዳጅ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ፣ ዓይኖችሽም እንደ ርግቦች ናቸው። ልጅ ወንድሜ ሆይ እነሆ አንተ ውብ ነህ፣ መልከ መልካምም ነህ። አልጋችንም ለምለም ነው፣ የቤታችን ሰረገላ የዝግባ ዛፍ ነው፣ የጣሪያችንም ማዋቀሪያ የጥድ ዛፍ ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 2 እኔ የዱር ጽጌረዳ የቆላም የሱፍ አበባ ነኝ። በእሾህ መካከል እንዳለ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ነሽ። በዱር እንዳለ እንኮይ እንዲሁ ውዴ በወንድሞች መካከል ነው። ከጥላው በታች እጅግ ወድጄ ተቀመጥኩ። ፍሬውም ለጉሮሮዬ ጣፋጭ ነው። ወደ ወይን ቤት አገቡኝ፣ በእኔም ላይ ፍቅርን አደረጉ። በሽቱ አጸኑኝ፣ በእንኮይም አበረታቱኝ። በፍቅሩ ተነድፌአለሁና ቀኙ ታቅፈኛለች፣ ግራውም ከራሴ በታች ናት። እናንተ የኢየሩሳሌም ቆነጃጅት ሆይ፣ ወዶ እስኪነሳ ድረስ ፍቅሬን እንዳትቀሰቅሱትና እንዳታስነሱት በምድረ በዳው ኃይልና ጽናት አምላችኋለሁ። እነሆ የልጅ ወንድሜ ቃል በተራሮች ላይ ሲዘል በኮረብቶችም ላይ ሲወረወር ይመጣል። ልጅ ወንድሜ በቤቴል ተራሮች ላይ ሚዳቋን ወይም የዋልያን እምቦሳ ይመስላል። እነሆ በመስኮቶች ሲጎበኝ በዓይነ ርግብም ሲመለከት እርሱ ከቅጥራችን በኋላ ቆሟል። ልጅ ወንድሜ እንዲህ ብሎ መለሰልኝ፣ ወዳጄ ሆይ ተነሽ፣ መልካሟ ርግቤ ሆይ ነይ። እነሆ ክረምቱ አለፈ፣ ዝናሙም አልፎ ሄደ። አበባ በምድር ላይ ታየ፣ የመከርም ጊዜ ደረሰ። የቁርዬውም ቃል በምድራችን ተሰማ። በለሱ ጎመራ፣ ወይኖችም አበቡ፣ መዓዛቸውንም ሰጡ። ወዳጄ ሆይ ተነሺ፣ መልካሟ ርግቤ ሆይ ነይ። በዓለት ንቃቃትና በገደል መሸሸጊያ ወዳለው ጥላ ነይ። ፊትህን አሳየኝ፣ ቃልህንም አሰማኝ። ቃልህ ያማረ ፊትህም የተዋበ ነውና የወይን ቦታችን ያብብ ዘንድ የወይናችንን ቦታ የሚያጠፉትን ጥቃቅኑን ቀበሮዎች አጥምዳችሁ ያዙልን። ልጅ ወንድሜ የኔ ነው፣ እኔም የእርሱ ነኝ። በሱፍ አበባዎች መካከልም መንጋውን ያሰማራል። ልጅ ወንድሜ ሆይ ቀኑ እስኪነፍስ ጥላውም እስኪሸሽ ድረስ ተመለስ። በቅመም ተራራ ላይ ሚዳቋውን ወይም የዋለውን እምቦሳ ምሰል። መኃልየ መኃልይ ዘሰሎሞን ምዕራፍ 3 ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት፣ አላገኘሁትም። ጠራሁት፣ አልመለሰልኝም። እነሳለሁ፣ በከተማይቱም እዞራለሁ። ነፍሴ የወደደችውን በገበያና በአደባባይ እፈልጋለሁ። ፈለግኩት፣ አላገኘሁትም። ጠራሁት፣ አልመለሰልኝም። ከተማይቱን የሚጠብቁት ጠባቂዎች አገኙኝ። ነፍሴ የወደደችውን አያችሁትን አልኋቸው። ከእነርሱም ጥቂት እልፍ ብዬ ያን ጊዜ ነፍሴ የወደደችውን አገኘሁት። ያስሁትም፣ ወደ እናቴም ቤት ወደ ወላጅ እናቴም እልፍኝ እስካገባው ድረስ አልተውሁትም። እናንተ የኢየሩሳሌም ቆነጃጅት ሆይ፣ ወዶ እስኪነሳ ፍቅሬን እንዳትቀሰቅሱትና እንዳታስነሱት በምድረ በዳው ኃይልና ጽናት አምላችኋለሁ። መዓዛዋ እንደ ከርቤና እንደ ዕጣን የሆነው ከልዩ የሽቱ ቅመም ሁሉ የሆነው ይህች ከምድረ በዳ እንደ ጢስ አምድ የወጣችው ማን ናት? እነሆ የሰሎሞን አልጋ ናት። ከእስራኤል ኃያላን 60 ኃያላን በዙሪያዋ ናቸው። ሁሉም ሰይፍ የያዙና ሰልፍ የተማሩ ናቸው። በሌሊት ከሚወድቀው ፍርሃት የተነሳ ሰው ሁሉ ሰይፉ በወገቡ አለ። ንጉሡ ሰሎሞን መሸከሚያን ከሊባኖስ እንጨት ለራሱ አሰራ።
ምሰሶዎቹን የብር አደረገ፣ መደገፊያውንም የወርቅ መቀመጫውንም ሐምራዊ ግምጃ አደረገ። ውስጡ ሰንፔር በሚባል ዕንቁ የተለበጠ ነው። ከኢየሩሳሌም ቆነጃጅት ይልቅ እወደዋለሁ። እናንተ የጽዮን ቆነጃጅት፣ እናቱ በሰርጉ ቀን በልቡ ደስታ ቀን ያቀዳጀችውን አክሊል ደፍቶ ንጉሥ ሰለሞንን ታዩ ዘንድ ውጡ ነው። ይቅርታ። መኃልየ ዘሰሎሞን ምዕራፍ 4 ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ። ከዝምታሽ በቀር ዓይኖችሽ እንደ ርግቦች ናቸው። ጠጉርሽ በገላድ ተራራ እንደሚታይ እንደ ፍየል መንጋ ነው። ጥርሶችሽ ከመታጠቢያ ወጥተው እንደተሸለቱ ሁሉም መንታ መንታ እንደወለዱ ከእነርሱም መካን እንደሌለባቸው መንጎች ናቸው። ከንፈሮችሽ እንደ ቀይ ሐር ፈትል ናቸው። ቃልሽም ያማረ ነው። ከዝምታሽ በቀር ጉንጮችሽ እንደተከፈለ ሮማን ናቸው። አንገትሽ ለሰልፍ ዕቃ መስቀያ እንደተሠራ እንደ ዳዊት ግንብ ነው። በውስጡም 1000 የጦር ዕቃና የኃያላን መሣሪያ ሁሉ ተሰቅሎበታል። ሁለቱ ጡቶችሽ መንታ እንደተወለዱ በሱፍ አበባ መካከል እንደሚሰማሩ እንደ ሚዳቋ ግልገሎች ናቸው። ቀኑ እስኪነፍስ ጥላውም እስኪያልፍ ድረስ ወደ ከርቤው ተራራ ወደ ጣኑም ኮረብታ እሄዳለሁ። ወዳጄ ሆይ ሁለንተናሽ ውብ ነው፣ ምንም ነውር የለብሽም። ሙሽሪት ሆይ ከሊባኖስ ነይ፣ ከሃይማኖት ራስ ከሳኔርና ከኤርሞን ራስ ከአንበሶች ጉድጓድ ከነብሮችም ተራራ ተመልከች። እህቴ ሙሽሪት ሆይ ልቤን ማረክሽው። አንድ ጊዜ በዓይኖችሽ ከአንገትሽም ድሪባ አንዱ ልቤን ማረክሽው። እህቴ ሙሽሪት ሆይ ጡቶችሽ እንዴት ያማሩ ናቸው! ጡቶችሽ ከወይን ይልቅ እጅግ ያማሩ ናቸው። የሽቱሽም መዓዛው ከሽቱ ሁሉ ይልቅ እጅግ ያማረ ነው። ሙሽሪት ሆይ ከከንፈሮችሽ የማር ወለላ ይንጠበጠባል፣ ከምላስሽም በታች ማርና ወተት አለ። የልብስሽም መዓዛ እንደ ዕጣን መዓዛ ነው። እህቴ ሙሽሪት የተቆለፈች ገነት፣ የተዘጋች ገነት፣ የታተመች ጉድጓድ ናት። መንገድሽም ሮማንና የተመረጠ ፍሬ ከናርዶስ ጋር ያለበት ገነት ነው። ናርዶስ ከቀጋ ጋር፣ የሽቱ ሳርና ቀረፋም ከሊባኖስ እንጨቶች ጋር፣ ከርቤና አሬት ከክቡር ሽቱ ሁሉ ጋር። አንቺ የገነት ምንጭ፣ የሕይወት ውሃ ጉድጓድ፣ ከሊባኖስም የሚፈስ ወንዝ ነሽ። የሰሜን ነፋስ ሆይ ተነስ፣ የደቡብ ነፋስ ና በገነቴ ላይ ንፈስ። ሽቱዬም ይፍሰስ፣ ልጅ ወንድሜ ወደ ገነቱ ይውረድ፣ መልካሙንም ፍሬ ይብላ። መኃልየ ዘሰሎሞን ምዕራፍ 5 እህቴ ሙሽሪት ሆይ ወደ ገነቴ ገባው፣ ከርቤዬን ከሽቱዬ ጋር ለቀምኩ፣ እንጀራዬን ከማሬ ጋር በላሁ፣ የወይን ጠጄን ከወተቴ ጋር ጠጣው። ባልንጀሮቼ በሉ ጠገቡም፣ የወንድሞቼ ልጆች ጠጡ ሰከሩም፣ ልባቸው የጠፋ ነውና። እኔ ተኝቼ ነበር፣ ልቤ ግን ነግታ ነበር። ልጅ ወንድሜ ቃል ደጅ እየመታ መጣ። እህቴ ወዳጄ ርግቤ መደምደሚያዬ ሆይ በራሴ ጠል በቁንዳ ላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ። ቀሚሴን አወለቅሁ፣ እንዴት እለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ? ልጅ ወንድሜ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከች። ለልጅ ወንድሜ የከፍትለት ዘንድ ተነሳው። እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠባጠቡ። ለልጅ ወንድሜ ከፈትሁለት፣ ልጅ ወንድሜ ግን ሂዶ ነበር። ነፍሴ ከቃሉ የተነሳ ደነገጠች። ፈለግኩት፣ አላገኘሁትም። ጠራሁት፣ አልመለሰልኝም። ከተማይቱን የሚዞሩት ጠባቂዎች አገኙኝ፣ መቱኝ፣ አቆሰሉኝም። ቅጥር ጠባቂዎችም የዓይነ ርግብ መሸፈኛዬን ከራሴ ላይ ወሰዱት። እናንተ የኢየሩሳሌም ቆነጃጅት ሆይ በምድረ በዳ ኃይልና ጽናት አምላችኋለሁ። ልጅ ወንድሜን ያገኛችሁት እንደሆነ እኔ ከፍቅር የተነሳ መታመሜን ትነግሩት ዘንድ አንቺ በሴቶች ዘንድ የተዋብሽ ሆይ ከወንድሞች ልጆች ይልቅ ልጅ ወንድምሽ ማን ነው? ይህን ያህል መሐላ አምለሽናልና። ከወንድሞች ልጆች ይልቅ ልጅ ወንድምሽ ማን ነው? ወንድሜ ነጭና ቀይ ነው፣ ከአእላፍ የተመረጠ ነው። ራሱ ምዝምዝ ወርቅ ነው፣ ቆንዳላው የተዝረፈረፈ ነው፣ እንደ ቁራ ጥቁረትም ጥቁር ነው። ዓይኖቹ በሙሉ የውሃ ኩሬ አጠገብ እንዳሉ በወተት እንደታጠቡ በኩሬ ውሃ አጠገብ እንደተቀመጡ እንደ ርግቦች ናቸው። ጉንጮቹ ሽቱን የሚያፈሱ የሽቱ መደብ ናቸው። ከንፈሮቹ እንደ አበቦች ናቸው፣ የሚፈስ ከርቤን የሚያንጠበጥባሉ። እጆቹ የተርሴስ ፈርጥ እንዳለባቸው እንደ ለዘቡ የወርቅ ቀለበቶች ናቸው። ሆዱ በሰንፔር ዕንቁ እንዳጌጠ እንደ ዝሆን ጥርስ ነው። እግሮቹ በምዝምዝ ወርቅ እንደተመሰረቱ እንደ እብነ በረድ ምሰሶዎች ናቸው። መልኩ እንደ ሊባኖስና እንደ ዝግባ ዛፍ የተመረጠ ነው። ጉሮሮ እጅግ ጣፋጭ ነው፣ ሁለንተናውም የተወደደ ነው። እናንተ የኢየሩሳሌም ቆነጃጅት ሆይ ልጅ ወንድሜ ይህ ነው፣ ወዳጅም ይህ ነው። መኃልየ ዘሰሎሞን ምዕራፍ 6 አንቺ በሴቶች ዘንድ የተዋብሽ ሆይ ከአንቺ ጋር እንፈልገው ዘንድ ልጅ ወንድምሽ ወዴት ሄደ? ልጅ ወንድምሽስ ወዴት ፈቀቅ አለ? ልጅ ወንድሜ በገነቱ መንጋውን ይጠብቅ ዘንድ አበባውን የሚሰበስብ ዘንድ ወደ ሽቱ መደብ ወደ ገነቱ ወረደ። እኔ የልጅ ወንድሜ ነኝ፣ ልጅ ወንድሜም የኔ ነው። በሱፍ አበባ መካከል መንጋውን ያሰማራል።
ወዳጅ ሆይ እንደ ቴርሳ ውብ ነሽ፣ እንደ ኢየሩሳሌምም ያማርሽ ነሽ። ዓላማ ይዞ እንደተሰለፈ ሰራዊት ታስፈሪያለሽ። ዓይኖችሽን ከፊቴ መልሽ፣ እነርሱ አስፈርተውኛልና። ጠጉርሽ ከገለዓድ እንደታየ እንደ ፍየል መንጋ ነው። ጥርሶችሽ ታጥበው እንደወጡ ሁሉም መንታ እንደወለዱ ከእነርሱም መካን እንደሌለባቸው መንጎች ናቸው። ከንፈሮችሽ እንደ ቀይ ሐር ናቸው። ቃልሽ ያማረ ነው። ከዝምታሽ በቀር ጉንጮችሽ እንደተከፈለ ሮማን ናቸው። 60 ንግሥታት 80 ቁባቶች ቁጥር የሌላቸውን ቆነጃጅት አሉ። ርግቤ መደምደሚያዬም አንዲት ናት፣ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት። ቆነጃጅትም አይተው አሞገሷት፣ ንግሥታትና ቁባቶችም አመሰገኗት። ይህች እንደ ማለዳ ብርሃን የምትጎበኝ እንደ ጨረቃ የተዋበች እንደ ፀሐይም የጠራች ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት? ልጅ ወንድሜ የወንዙን ዳር ልምላሜ ያይ ዘንድ ወይኑ አብቦ ሮማኑም አፍርቶ እንደሆነ ይመለከት ዘንድ ወደ ገውዝ ገነት ወረደ። በዚያ ጡቶችን እሰጥሃለሁ። ሰውነቴም አላወቀችም፣ እንደ አሚናዳብ ሰረገላ አደረገኝ አለች። ወይኑ አብቦ ሮማኑም አፍርቶ እንደሆነ ይመለከት ዘንድ ወደ ገውዝ ገነት ወረደ። በዚያ ጡቶችን እሰጥሃለሁ። ሰውነቴም አላወቀችም፣ እንደ አሚናዳብ ሰረገላ አደረገኝ አለች። መኃልየ መኃልይ ዘሰሎሞን ምዕራፍ 7 አንቺ ሱላማጢስ ሆይ ተመለሺ ተመለሺ፣ እናይሽም ዘንድ ተመለሽ ተመለሽ። በሱላማጢስ ምን ታያላችሁ? እርሷ በሩቅ እንደምትታይ እንደ ማኅበር ማኅሌት ናት። አንቺ የአሚናዳብ ልጅ ሆይ በጫማ አካሄደሽ እጅግ ያማረ ነው። የዳሌዎችሽ አቀማመጥ በአንጥረኛ እጅ እንደተሰሩ እንደ ዕንቁዎች ይመስላል። እምብርትሽ የወይን ጠጅ እንደማይጎድልበት እንደተነጠጠ ጽዋ ነው። ሆድሽ እንደ ስንዴ ክምር በአበባም እንደታጠረ፣ ሁለቱ ጡቶችሽ እንደ ሁለት መንታ እንደ ሚዳቋ ግልገሎች ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። ዓይኖችሽ በሐሴቦን ውስጥ በብዙዎች ልጅ በሮች አጠገብ እንዳሉ እንደ ውሃ ኩሬዎች ናቸው። አፍንጫሽ ወደ ደማስቆ አፋዛዥ እንደሚመለከት እንደ ሊባኖስ ግንብ ነው። በራስሽ ላይ ያለው ጠጉርሽ እንደ ቀርሜሎስ ተራራ ነው። የጠጉርሽም ሹርባ እንደ ሐምራዊ ሐር ነው። ንጉሡም በሹርባው ታስሯል። ወዳጅ ሆይ እንዴት የተዋብሽ ነሽ! እንዴትስ ደስ ታሰኛለሽ! ደስታሽንም እወደዋለሁ። ይህ ቁመትሽ የዘንባባ ዛፍ ይመስላል፣ ጡቶችሽም የወይን ዘለላ ይመስላሉ። ወደ ዘንባባው ዛፍ እወጣለሁ፣ ጫፉንም ይይዛለሁ አልኩ። ጡቶችሽ እንደ ወይን ዘለላ ናቸው፣ የአፍንጫሽም ሽታ እንደ እንኮይ ነው። ጉሮሮሽም ለልጅ ወንድሜ እየጣፈጠ እንደሚገባ ለከንፈሮችና ለምላሴ እንደሚስማማ እንደ ማለፊያ የወይን ጠጅ ነው። እኔ የልጅ ወንድሜ ነኝ፣ የእርሱም መመለሻው ወደ እኔ ነው። ልጅ ወንድሜ ሆይ ና ወደ መስክ እንውጣ፣ በመንደሮችም እንደር። ወደ ወይኑ ቦታ ማልደን እንሂድ። ወይኑ አብቦ አበባውን ፍሬ አንዠርግጎ ሮማኑም አፍርቶ እንደሆነ እንይ። በዚያ ጡቶችን እሰጥሃለሁ። ትርንጎዎች መዓዛን ሰጡ። መልካሞች ፍሬዎች ሁሉ አሮጌው ከአዲሱ ጋር በደጃችን አሉ። ልጅ ወንድሜ ሆይ ሁሉን ላንተ ጠበቅኩልህ። መኃልየ መኃልይ ዘሰሎሞን ምዕራፍ 8 ልጅ ወንድሜ ሆይ የእናቴን ጡት እጠባ ዘንድ ማን በሰጠህ? በሜዳ ባገኘሁህ ጊዜ በሳምኩህ፣ ማንም ባልናቀኝም ነበር። ይዤ ወደ እናቴ ቤት ወደ ወላጅ እናቴም እልፍኝ ባገባሁህ፣ እኔ ከመልካሙ የወይን ጠጅ ከሮማኔም ውሃ ባጠጣሁህ ነበር። ቀኙ ባቀፈችኝ ግራውም ከራሴ በታች በሆነች ነበር። እናንተ የኢየሩሳሌም ቆነጃጅት ሆይ ወዶ እስኪነሳ ድረስ ፍቅሬን እንዳትቀሰቅሱትና እንዳታስነሱት በምድረ በዳው ኃይልና ጽናት አምላችኋለሁ። በልጅ ወንድሟ ላይ ተደግፋ እንደ ማለዳ ደምቃና አብርታ የምትወጣ ይህች ማናት? ልጅ ወንድሜ ሆይ ከእንኮይ በታች አስነሳሁህ። በዚያ እናትህ አማጠችህ፣ በዚያም ወላጅ እናትህ ወለደችህ። እንደ ቀለበት በልብህ እንደ ቀለበትም ማኅተም በክንድህ አኑረኝ። ፍቅር እንደ ሞት የበረታች ናትና ቅንዓትም እንደ ሲኦል የጨከነች ናትና ላንቃዋ እንደ እሳት ላንቃ እንደ ነበልባል ነው። ብዙ ውሃ ፍቅርን ያጠፋት ዘንድ አይችልም፣ ፈሳሾችም አያሰጥሟትም። ሰው የቤቱን ሀብት ሁሉ ስለ ፍቅር ቢሰጥ ፈጽሞ አይንቁትም። እህታችን ትንሽ ናት፣ ጡትም የላትም። ስለ እርሷ በሚናገሩባት ቀን ለእህታችን ምን እናድርግላት? እርሷ ቅጥር ብትሆን የብር ግንብ በላይዋ እንስራ፣ ደጃፍም ብትሆን የዝግባ ሳንቃ እንስራላት። እኔ ቅጥር ነኝ፣ ጡቶቼም እንደ ግንብ ናቸው። በዚያ ጊዜ በፊቱ ሰላምን እንደምታገኝ ሆንኩ። ለሰሎሞን በብኤላሞን የወይን ቦታ ነበረው። የወይኑን ቦታ ፍሬውን ለሚጠብቁ አከራየው። ሰው ሁሉ በየጊዜው ለፍሬው 1200 ብር ያመጣል። ለእኔ ያለኝ የወይን ቦታ በፊቴ ነው። 1,000 ለሰሎሞን 200 ፍሬውን ለሚጠብቁ ነው። በአትክልቱ ቦታ ሲኖር ሌሎች አዩት። ቃልህን አሰማኝ ልጅ ወንድሜ ሆይ ፍጠን። በቅመም ተራራ ላይ ሚዳቋን ወይም የዋልያንን ቦሳ ምሰል። መኃልየ መኃልይ ዘሰሎሞን ተፈጸመ። መጽሐፈ ሲራክ ይቀጥላል።
ረድኤተ እግዚአብሔር አይለየን።